ውድ የኢትዮ ዓለም ክችን ተከታታዮች በሙሉ እንኳን ለዛሬቷ ቀን እግዚአብሔር አምላክ በሰላም አደረሰን እያልኩ ዛሬ በጣም የሚያምር የስኳር ድንች ወይም ደግሞ የስዊት ፖቴቶ ሰላጣ አብረን እንሰራለን። ኦሬዲ አዘጋጅቼ ጨርሻለሁ። አሁን ደግሞ ሲዝን ወደ ማድረጉ እንገባለን። እዚህ ጋር የሚያስፈልገን ሲዝኖች አንድ ግማሽ የሾርባ ማንኪያ የሚሆን ካሪ ፓውደር አለኝ። ካሪ ፓውደሩን እናንተ ማብዛትም ትችላላችሁ። ብላክ ፔፐር ደግሞ ግማሽ ቲስፑን የምታክል ጨመርኩበት። ከዛ ፓፕሪካ ፓውደር ደግሞ እንደዛው ግማሽ የሻይ ማንኪያ፣ ከሙን ፓውደር ግማሽ የሻይ ማንኪያ እና ጨው ትጨምራላችሁ። እዛ ቺሊ ፍሌክስ ግማሽ የሾርባ ማንኪያ እና ዘይት ደግሞ ኦሊቭ ኦይል ነው የምጠቀመው። በኦሊቭ ኦይል በተለያየም ሲዝን ማድረግ ትችላላችሁ ዘይቱ። አሁን ኦቨን ትሬን እንደዚህ አዘጋጅቼ ስኳር ድንቹን እዚህ ላይ ስፕሬድ አደርጋለሁኝ። ከዛ በኋላ እናንተ የምትፈልጉትን ቬጅተብሎችን አብራችሁ መጥበስ ትችላላችሁ ወይም ባዶን ብቻውን መስራት ትችላላችሁ ማለት ነው። ለዛሬ ግን እኔ ይዤ የመጣሁትኝ ቀይ ሽንኩርትና ስዊት ፔፐር አረንጓዴውና ቢጫውን ነው የምጠቀመው። ያላችሁትን እዚህ ውስጥ ያላችሁትን መጨመር ትችላላችሁ። ኦፕሽናል ነው እና እኔ የተጠቀምኩት ብቻ መሆን የለበትም ሁሌ እንደምላችሁ ማለት ነው። እንዲህ በሚያምር መልኩ ደኮር አድርገን ሮስት እናደርጋለን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ እንግዲህ ጎራ ብላችሁ ሰብስክራይብ በማድረግ ሁሌም አዲስ ነገር በመለቅበት ጊዜ ቶሎ ይደርሳችኋል ማለት ነው። ለነባሮቻችሁ ደግሞ ለምታበረታቱኝ ከልቤ በጣም አመሰግናችኋለሁ። አሁን ኦሊቭ ኦይል ስፕሪንክል አድርጌ ለ30 ደቂቃ ኦቨን ውስጥ ቤክ አደርጋለሁ ማለት ነው። እዚህ ጋር ኩስኩስ አዘጋጃለሁኝ። ለዛ ግማሽ ካፕ የምታክል ሬዝን ወይም ደግሞ 3 እስከ 4 ቴብል ስፑን ይሙን ሬዝን ተጠቀምኩበት። ከዛ ለአራት ሰው ስለምሰራ 4 ካፕስ ኦፍ ኩስኩስ እጠቀማለሁኝ። ብላክ ፔፐር እንደየ ቴስታችሁ አይታችሁ መጨመር ትችላላችሁ። እዚህ ጋር ደግሞ ሚክስ ኸርብ አለኝ። እሱንም ትንሽዬ ከግማሽ በታች የምታክል የሻይ ማንካ እጠቀምበታለሁ። ፓፕሪካ ፓውደር ኦፕሽናል ነው። ይሄንን እናንተ በምትፈልጉት መንገድ ሲዝን ማድረግ ትችላላችሁ። ፕሌን ማስቀመጥም በቃ ካለ ምንም ሲዝንም መጠቀም ትችላላችሁ። ኩስኩስ ይጣፍጣል። ኦሊቭ ኦይል ጨመርኩበት። አሁን የፈላ ውሃ ጨምሬበት ከ4 እስከ 5 ደቂቃ ለሚያህል ደቂቃ ሶክ አድርጌ አስቀምጣለሁኝ ማለት ነው። ይሄኛው ሶክ እስኪሆንልኝ ድረስ አሁን ለሲዝኒንግ የምጠቀመውን ግብአቶችን አዘጋጃለሁ። 4 ራስ ጋርሊክ ክራሽ አድርጌያለሁኝ፣ ነጭ ሽንኩርት ማለት ነው። ለዚህ ሲዝን ይሄኛውን ሲዝንን በልታችሁት አትጠግቡትም። ብቻ ሞክሩትና ንገሩኝ ፕሊስ። ይሄኛውን ሰርታችሁት በልታችሁት አሳዩኝ። እንደምትወዱሽ በጣም እርግጠኛ ነኝ እና ይሄንን ተጠቀሙበት። እዚህ ጋር የተጠቀምኩት ከ4 እስከ 5 የሾርባ ማንኪያ ነው። እንግዲህ ሰሊጥ የተፈጨ ሰሊጥ ወይ ታህሊ መሲ ነው። በጣም ስቲኪ ስለሚያደርግ መሲ ያደረገብኝ። I don't like the look of it but never mind። እዚህ ጋር ደግሞ ቺያ ሲድ ጥሬው ካላችሁ ቺያ ሲድ ጥሬውን ተጠቀሙበት። ዋው አንድ ላይ ልነግራችሁ አልችልም። እኔ ግን የፓውደሩን ቺያ ሲድ ነው ተጠቀምኩት ማለት ነው። እዚህ ጋር ከ4 እስከ 5 የሾርባ ማንኪያ የሚያክል ኦሊቭ ኦይል፣ 1 ሾርባ ማንኪያ የሚያክል ቺሊ ፔፐር ኦይል እና ጨው፣ ሎሚ ደግሞ 1 ነው የተጠቀምኩትኝ። 1 ወይም ደግሞ 2 የሾርባ ማንኪያ ብትጠቀሙት ያጣፍጣል እንጂ ምንም ችግር አያመጣም። በጣም የምትወዱት የሰላጣ ድሬሲንግ አሰራር ነው። ብሉትና ሞክሩት ሰርታችሁ በቃ አትተውትም ማለት ነው። አንዴ ከጀመራችሁት ፕሌስ ሞክሩት ትወዱታላችሁ። እዚህ ጋር አሁን ግብአቶችን አንድ ላይ አደባልቄ ጨረስኩት እና ይሄንን ብሌንድ እናደርጋለን። ብሌንድ አድርጌ እመለሳለሁኝ። ይሁት በጣም ሲያምር very thick very tasty ቬጅተብሎቼ ወይም ደግሞ ስኳር ድንቹ በስሎልኛል። ከላይ ድሬሲንግ ለምጠቀመው ፓርስሊ እና
ትንሽዬ ኮሪያንዶን እሱን አንድ ላይ ድቅቅ አርጌ እከትፈዋለሁ ማለት ነው። እንግዲህ ላይክ የምለውን እንዳትረሱ፣ ላይክ በማድረግ ሼር በማድረግ ለሌሎቹ ማጋሩ፣ ይጠቅማል ብላችሁ ካሰባችሁ ማለት ነው። ፕሊዝ ሰርታችሁት ሞክሩትና ኮሜንት አስቀምጡልኝ። ድጋፋችሁ ሁሌም አይለየኝ እያልኩኝ አሁን ወደ ማቅረቡ እንገባለን ማለት ነው። እዚህ ጋር እንደምታዩት ኩስኩሱ በእንደዚህ አይነት መልኩ ሶክት ሆኖ ኦሬዲ በስሏል ማለት ነው። መቀቀል አያስፈልግም። በውሃ እንደዚህ አፍልተን ሶግ አድርገን መብላት እንችላለን። ስዊት ፖቴቶ ወይም ደግሞ ስኳር ድንቹን የምንፈልገውን ያክል እያወጣን እንትን እናደርጋለን ማለት ነው። እንትን ፕሪፐር እናደርጋለን። በጣም ሽታው ልነግራችሁ አልችልም። ሲያምር እውነት በጣም ጤናማ ምግብ ሄልዲ ፉድ ነው። ሰርታችሁት ሞክሩት፣ ትወዱታላችሁ ብዬ አምናለሁ። እዚህ ጋር ሲዝኒንጉ እኔ ወፈር ያደረኩበት ምክንያት ብቀጥም ደግሞ እንትን ከዚህኛው ሰላጣ ጋር አይሄድም። ስለዚህ እንዲህ ትንሽ ሲዝኒንጉ ወፈር ብል ጥሩ ነው እና እንደዚህ በእንደዚህ መልኩ ሰርታችሁት ሞክሩት። ሰላጣው ሲዝኒንጉ በጣም በጣም ይጣፍጣል። በሌላ በራይዝም መብላት ትችላላችሁ። እውነት እኔ በተለያየ ነገር ሰርቼ አስቀምጬ በተለያየ ነገር ነው የምበላውና ሲዝኒንጉም ማለት ነው። እናንተም ሰርታችሁት ሞክሩት እላለሁ። መልኩ ለራሱ ሲያምር በጣም ጤናማ ጣፋጭ የሰላጣ አሰራር ነው ዛሬ ይዤላችሁ የመጣሁት ማለት ነው። እንግዲህ ሰሞኑን እንደምታውቁት ጾሙ ተፈቷል። እንግዲህ ስጋ መብላት ምናምን ጀምረናል እና በዚህ ደግሞ አሁን ከስጋ ወደ ቬጅተብል ተመልሰን ራሳችን መጠበቅ መንከባከብ ለሰውነት መቀነስ ይጠቅማል ይሄኛው እና ዳይታችሁ ውስጥ በእንደዚህ አይነት መልኩ ብትቀላቅሉ ደስ ይለኛል። እስቲ ከወደዳችሁት እንግዲህ ኮሜንት እያደረጋችሁ አሳውቁኝ ማለት ነው። በዚህ አጋጣሚ እምሰራላችሁ ነገር ካለ በኮሜንታችሁ አስቀምጡልኝ፣ እሰራላችኋለሁኝ ማለት ነው። እግዚአብሔር አምላክ ያክብራችሁ። እስካሁን ድረስ ስለተከታተላችሁኝ ምርጥና ጤናማ ቴስቱን ልነግራችሁ አልችልም። እንግዲህ አላጎርሳችሁም። እናንተ ስሩትና ሞክራችሁ ኮሜንት አስቀምጡልኝ ማለት ነውና በጣም በጣም የምጣፍጥ የምግብ አሰራር ነው። እኔ በጣም ወድጄዋለሁኝ። ከለሩ በቃ ብሉኝ ይላል። ሰርታችሁት እንደምትሞክሩት በጣም እርግጠኛ ነኝ ብዬ አምናለሁ። በጣም ቀላል ነው። በትንሽ ደቂቃ ውስጥ ሰርተን መብላት የምንችል የምግብ አሰራር ነው። እናንተም ሞክሩት። እንግዲህ እግዚአብሔር አምላክ አገራችንን ሰላሟን፣ ፍቅሯን መልሶልን ሁሌ እንደምለው እንግዲህ ለሀገራችን ሰላም፣ ፍቅር፣ አንድነትን እየተመኘሁኝ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰናይ ሆኑልኝ እላለሁ።